سلام يتكبراتو ودي فنفني ملتي ميديا ادماج تملكاتو يكبر سلام تاجن بالاتو بتي رساتو قدم مسيل اتو بايسا واقويا كصافو تصحف بكفل عند زججتاچن ودنا انت مدرساچن يتواقال بزي زججتاچن دمو اتو بايسا يوچ اگر زيغوچ لهونو تولد اتيوبياويان يمياقربوت مكرالله تولد اتيوبياويان يونو سوچ بمن بمن مسكلاي مساتف اندالباچونا በየትኛው መስክስ መሳተፍ እንደማይችሉ ይጠቁማሉ። በኢትዮጵያ የኢኮኖሚና ማህበራዊ ዘርፎች ላይ መሳተፍ የሚችሉ ሲሆን ነገር ግን እነዚህ ትውልደ ኢትዮጵያውያን የውጭ ሀገር ዜጎች በኢትዮጵያ የፖለቲካ ሁኔታ ውስጥ ጣልቃ መግባት ወንጀል እንደሆነም ይጠቁማሉ። አቶ ባይሳ በዚህ ዝግጅታችንም ሙሉ ሐሳባቸውን ወደናንተ እናቀርባለን። እስከ ፍጻሜው አብራችሁን ቆዩ። የቀድሞ የዜግነት ሀገራችንን ኢትዮጵያን በተመለከተ የኛ የቀድሞ ዜጎች የውጭ ሀገር ዜጎች የጣልቃ ገብነት መብት ሚና ከኢትዮጵያ ዜጎች ሚና እጅግ በጣም ይለያል። ከሰባዊ መብት ነክ ጉዳዮች አልፎ በፖለቲካ ስልጣን ጉዳይ ጣልቃ በመግባትና የኢትዮጵያ መንግስት ድክመት በመጠቆም ከስልጣን ይውረድ በሽግግር መንግስት ይተካ ህዝቡ ታጥቆ ይህንን መንግስት መገልበጥ አለበት ስርዓቱ መቀየር አለበት ገመንግስቱ መፍረስ አለበት ወዘተ የመሳሰሉትን ፖለቲካዊ ጥሪዎችና ለዚህ ማላማ መሳካት የትጥቅ ትግልን ለማበረታታት ግን ቁራይታል መብት የለንም። ዜጋ ባልሆንበት ሀገር ለዚያውም ያቺ ዜጋ መሆን አልፈልግም ብለን በገዛ ፈቃዳችን የተውናት ሀገር ፖለቲካ ህይወት ውስጥ ለመግባት አንዳችም ህጋዊ መብት የሌለን እንደመሆናችን መጠን እንደዚህ አይነቱ ጣልቃ ገብነት ነውርም ህገወጥም ነው። የኢትዮጵያ ህግ እንደ አብዛኛው የዓለም መንግስታት ህግ ጣምራ ዜግነትን ስለማይፈቅድ እንዲህ አይነት ህገወጥ ድርጊታችን ከኢትዮጵያ መንግስት ጋር ብቻ ሳይሆን ከአዲሱ የዜግነት ሀገራችን መንግስትም ጋር ሊያጣላን ወይም በወንጀልም ሊያስከስሰን ይችላል። የውጭ ሀገር ዜጎች በመሆናችን የምንተዳደረው በአዲሱ የዜግነት ሀገራችን ህግ እስከሆነ ድረስ የቀድሞ የዜግነት ሀገራችንን በተመለከተ የምናደርገው እንቅስቃሴ ሁሉ የሁለቱ ሀገሮች ህግ በሚፈቅደው አቋም ብቻ መሆን አለበት። ከላይ እንዳልኩት ዘመድ ቤተሰብን ከመርዳት ባሻገርና ስለ ሰው ልጆች ሰብአዊ መብት ጥሰት ድምጻችንን ለማሰማት ካልሆነ በስተቀር በቀድሞ ሀገራችን የፖለቲካ ህይወት ውስጥ ጣልቃ የመግባት እድላችን ከአንድ የብራዚል ወይም የአይርላንድ ዜጋ በሀገራችን ጉዳይ ጣልቃ የመግባት ካለው መብት በምንም መልኩ የተሻለ ሊሆን አይችልም። ሁላችንም የውጭ ሀገር ዜጎች ነንና አዎ የሆነ የእድሜያችንን ቁራጭ ከዚያች ከቀድሞ የዜግነት ሀገራችን ጋር የተያያዘ ስለሆነ ሰባዊ እርዳታን በተመለከተ ለዚያ ለቀድሞ ሀገራችን ሊኖርን የሚችለው መቆርቆር ከብራዚላዊው ወይም አይርላንዱ የተሻለ ሊሆን ይችላል። የኢትዮጵያ መንግስት በገዛ ፈቃዱ ከቀድሞ ሀገራችን እንዳንቆራረጥና ብሎም ከፖለቲካ መስኩጪ በሁሉም ዘርፎች ከሀገሪቱ ዜጎች እኩል እንድንታይ ያደረገንን የዲያስፖራ አዋጅ ማውጣቱ እጅግ አመስጋኝ የሆነውን ያህል አብዛኞቻችን ግን ይህንን የቀድሞ የዜግነት ሀገራችንን መንግስት በራሱ ተነሳሽነት ያጉናጸፈንን መብት እንደ ተፈጥሯዊ መብታችን በመውሰድና እሱንም እንደ መንደርደሪያ ተጠቅመን በቀድሞ ሀገራችን የፖለቲካ ህይወት ውስጥ ጣልቃ ለመግባት መሞከር በዓለም አቀፍ ህግም ሆነ በአዲሶቹ የዜግነት ሀገሮቻችን ህግም የተከለከለ መሆኑን በሁል የተረዳን አይመስለኝም። በዚህ የተሳሳተ ሳቤም ምክንያት ይመስለኛል ዶክተር አቢ ስልጣን በያዙ ሰሞን አብዛኛው ዲያስፖራ በተለይም ድሮ በአብዮቱ ዘመን የፖለቲካ ፓርቲ የመሩ ወይም አባል የነበሩ አንጋፋ ፖለቲከኞች ወደ ኢትዮጵያ ተመልሰው የተለያዩ የፖለቲካ ፓርቲዎችን ፈጥረው ወይም የድሮዎቹን አድሶ ለምርጫ ሲዘጋጁ የነበረው የምርጫ ቦርድ ግን በውጭ ዜግነታቸው ምክንያት ፓርቲያቸውን ሊመዘግብ እንደማይችል ሲያስታውቃቸው አገራችንን እናገለግላለን ብለን መተን ጉድ ሆን ይህ የማይረባ መንግስት እንርዳ ስንለው ወግዱ አለን ወዘተ ብለው ሻንጣቸውን ቀርቅበው በመጡበት አቋን ተናደው ወደ የዜግነት አገራቸው መመለሳቸው የቅርብ ጊዜ ትውስታ ነው። ትውልደ ኢትዮጵያውያን ወዳጆቼ ይላሉ ጻፊው ከሁሉም በላይ መገንዘብ ያለብን ኢትዮጵያ ትውልድ አገራችን እንጂ
ዛሬ የዜግነት አገራችን አይደለችም ዜጎቿ ስላሉን ደግሞ እኛ ስለሷ ያለን ፍቅር ሳትበድልን ለግል ጥቅማችን ብለን አንዳችም ዋጋ ሳንከፍልበት የቸረችንን ዜግነት ተተን የውጭ አገር ዜጋ ከመሆናችን አንጻር ነው መታየት ያለበት ይህ ማለት ካሁን በኋላ እሷን ለመውደድ እንኳን የሷ በጎ ፍቃድና ይቅርታ ያስፈልገናል የኛ ተመልሶ የኢትዮጵያ ዜጋ የመሆን እድል የኢትዮጵያ ዜጎች መርጠውትም ሆነ ባልፈለጉት መንገድ ስልጣን ላይ በተቀመጠው የኢትዮጵያ መንግስት በጎ ፍቃድ ይወሰናል ማለት ነው ይህ የኢትዮጵያ ህዝብ መንግስት ነው እንግዲህ ወደ አገሪቷ እንድንገባ ከገባን በኋላም በምን በምን መስክ ተሰልፈን እንደምንረዳት ፖሊሲ የሚቀይስልን በሌላ አነጋገር ከኢትዮጵያ ህዝብ ፍላጎት ውጪ ወደ አገሪቷ እንኳን ቪዛ አግኝተን ልንገባ አንችልም ማለት ነው ታድለን ግን የውጭ አገር ዜጎች መሆናችን እየታወቀ ለኛ ለትውልድ ኢትዮጵያውያን የሚጠቅም እስከዛሬ በጣም በጥቂት አገሮች ብቻ ስራ ላይ የዋለውን የመኖሪያና የሥራ ፍቃድ በአዋጅ ስለደነገገልን በጎ ፍቃድ ካለን በዚያ ማቀፍ ውስጥ ሆነን ለግል ጥቅማችን ብለን የካድናትን አገር መልሰን ለመካስ እንችላለን ባይ ነኝ ጻፊው ስለዚህ ጉዳይ ሲያብራሩም ከሁሉ አስቀድሞ የትውልድ አገራችንን ዜግነት አንፈልግም ብለን ኮብልለን በፈቃዳችን የሌላ አገር ዜጋ የመሆናችንን መራራ ሐቅ መዋጥ አለብን ስለሆነም ወደድንም ጠላንም ካሁን ወዲያ ታማኝነታችን ለአዲሱ የዜግነት አገራችንና ህገ መንግስት ብቻ ነው መጽሐፉም እንደሚለው ደግሞ በአንድ ጊዜ ሁለት ጌቶችን ማገልገል አይቻልም የዜግነት መብታችንንም የሚያስከብርልን መንግስት አላስከብር ካለን ደግሞ ለናወርደውና በሌላ የሚመጥን መንግስት ልንተካ የምንችለው ይሄው የአዲሱ የዜግነት አገራችንን መንግስት ብቻ ነው በዚያው ልክ የፖለቲካ ህይወትን በተመለከተ የኢትዮጵያ መንግስት ሊሾሙትም ሊሽሩትም የሚችሉት የኢትዮጵያ ዜጎች ብቻ ናቸው ስለዚህ በኢትዮጵያ የፖለቲካ ህይወት ውስጥ ገብተን ለመበጥበጥ አንዳችም መብት የለንም የለም በጭራሽ ለመቁረጥ አንችልም ምንም ቢሆን የተወለድንበት አገር ነውና በሆነ ዘዴ ከህዝቡ ጎን መቆም አለብን ካልን ደግሞ በቅንነት ወደ ትውልድ አገራችን ተመልሰን ወይም በዚሁ በባህር ማዶ ሆነን ኢትዮጵያን ልንረዳ የምንችልባቸው ፖለቲካ ነክ ያልሆኑ እጅግ በጎም ዘርፎች ስላሉ እነሱን እንጠቀም እነዚህንም በተግባር ለመተርጎም ብዙ ምርጫዎች በእጃችን ላይ አሉልን በዲያስፖራው አዋጅም በግልጽ እንደተቀመጠው በመደበኝነት ተቀጥሮ ከመስራት በስተቀር በአገሪቷ የተለያዩ የሥራ መስኮች እንደ ውጭ ዜጋ ሳይሆን እንደ ትውልድ ኢትዮጵያዊ ህዝባችንን ለማገልገል ሁኔታዎች ተመቻችቶልናል ይላሉ ጸሐፊው እንግዲህ የተከበራችሁ ውድ የፍንፍኔ መልቲሚዲያ አድማጭ ተመልካቾች ጸሐፊው አቶ ባይሳ ዋቆያ የዓለም አቀፍ ህግ ባለሙያና አንጋፋ ዲፕሎማት ሲሆኑ በተባበሩት መንግስታት ድርጅት ውስጥም ለ30 አመታት በተለያዩ የሐላፊነት ቦታዎች ላይ ሰርቷል በሩሲያም የድርጅቱ ተወካይ ሆነው አገልግሏል እኚህ ዓለም አቀፍ የህግ ባለሙያና አንጋፋ ዲፕሎማት የውጭ አገር ዜጋ ለሆኑ ትውልድ ኢትዮጵያውያንም የምክር ሐሳብ ያቀርባሉ እነዚህ የውጭ አገር ዜጋ የሆኑ ትውልድ ኢትዮጵያውያን በኢትዮጵያ የፖለቲካ ማህበራዊና ኢኮኖሚያዊ ዘርፎች ላይ ለመሳተፍ ሐሳብ ካላቸው መውሰድ ባለባቸው እርምጃዎች ዙሪያ ምክር ሐሳብ ማቀርበዋል የህግ ባለሙያውና አንጋፋው ዲፕሎማት ካላቸው የህይወት ተሞክሮና ልምድ በመነሳት ለውጭ አገር ዜጋ ትውልድ ኢትዮጵያውያን የሚከተሉ ምክር ሐሳቦችን ይለግሳሉ ሀገሬ ቤቴ ናት ሀገሬ ክብሬ ናት ሀገሬ ቤቴ ናት